በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዓመተ ምሕረት ማለት ከክርስቶስ ልደት ወዲህ ያለው ዘመን ነው። ከክርስቶስ ልደት በፊት የነበረው ዘመን ደግሞ ዓመተ ዓለም ይባላል። ከክርስቶስ ልደት በፊት የነበረው ዘመን በቤተ ክርስቲያናችን እምነት 5500 ዘመን ነው። በተለያየ መልኩ የቅድስት ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን አስተምሮ ከዘመን አቆጣጠር ጋር አቡሻህር እያለች በሌሎችም የዘመን ስሌቶች ስታስተምረን ስትመክረን በየዓመቱም እንዲህ ነው እያለች ስታሳውቀን እንደነበረ እኛም ያቅማችን ያህል እንኳ ዘመን ሲቀየር ወደ እናንተ ያደረስናቸው መርሃ ግብሮቻችን ጥቂት ምንጮቻችንን ጠቅሰን ባደረስናቸው መልእክቶች ውስጥ እንኳ ያገኘናቸው ብዙ መረጃዎች ነበሩ። ዘንድሮም ይህንኑ አዲስ ዘመን ስንቀበል ያው በዋዜማ ነው እና ያለ ነው 2016ን ሸኝተን ዘመነ ዮሐንስን ወደ ዘመነ ማቴዎስ 2017 እየደረስን ስለሆነ ከዚሁ ከዘመን አቆጣጠር ጋር ልናውቃቸው የሚገቡ በተለይም በራሳችን ሕይወት ውስጥ ልንለወጥባቸው የሚያስፈልጉ በርካታ የቅድስት ቤተክርስቲያናችን ትምህርቶች እኛም እንድናደርጋቸው የሚያስፈልጉ እግዚአብሔር አምላካችን የሚወድልን ነገሮች ስላሉ እነዚያን ትኩረት ሰጥተን መነጋገራችንን እንደተለመደው እንቀጥላለን። ለዛሬም ዘመኑ ለጽድቅ የምንበቃበትን ተግባር የምንፈጽምበት ይሆን በሚል ያገኘነው አንድ መልእክት አለ። እሱን ነው የምናደምጠው። ዘመን ሲቀየር ደግሞ ቅድስት ቤተክርስቲያናችን የምታስተምራቸው የቃላት ፍችም ይሁን አሁን ቅድም እንዳልነው አቡሻህር ማለት ምን ማለት ነው? ሐሳበ ዘመን፣ ባህረ ሐሳብ፣ ርዕሰ አውዳመት፣ እንቁጣጣሽ፣ እነዚህ ሁሉ በአዲስ ዘመን የምናያቸው የምናስባቸው የሚነገሩን ናቸውና ምን ማለት ናቸው የሚለውን አንድም እኛው ራሳችን እንድናውቅ ቅድስት ቤተክርስቲያናችን በዚህ ላይ የምታስተምረው ትምህርት ስላለ እንድንረዳው፣ በሌላው መልኩም ለሚጠይቁንም ነው ለመመለስ እንኳ ትንሽ እንኳን መግደርደሪያ አቅም እንድናገኝ መድኃኔዓለም ኢየሱስ ክርስቶስ የሚያስተምረንን ያው በተከታታይ ማየታችን አይቀርም። በየዓመቱ ከተለያዩ ምንጮች የምናደርሳችሁም ቢሆን እንደ ማስታወስ ግድ ስለሚያስፈልገን ለሰማነው ማስታወሻ ላልሰማነው መነሻ እንዲሆነን አምላካችን የወደደውን እንግዲህ መነጋገራችንን አከታትለን እንቀጥላለን። ለዛሬው ግን በተለይ እኔም እናንተም ዘመን ሲለወጥ ምን ማድረግ አለብኝ ብለን ራሳችን መጠየቅ ከሚገባንና ልንማራቸው ልንመከርባቸው ከሚያስፈልጉ ወደፊትም ከምናመጣቸው ከሌሎች መርሃ ግብሮቻችን አንዱ የሆነውን እንዲህ እንከታተላለን። ደግነቱን አብዝቶ እድሜውን አበድሮ እኛ ከማናቀው እርሱ ከሚያቀው ሰይጣን እኛ ሊጥልበት ከሸመቀው ከተለያየ ፈተና ጠብቆ ዛሬም በንስሐ ወደ እኔ ይመለሳሉ እያለ እድሜውን አበድሮ ለዚህ ያደረሰን የዘመናት ባለቤት የምሕረት ጌታ ቸሮ መድኃኔዓለም ስላደረገልን ይቅርታውና ደግነቱ ከምንም ነገር በላይ ለሱ የሚገባው ምስጋና ነውና ክብርና ምስጋና ለገናና ስሙ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይሁንልን። ርርተ ህሊና ርርተ ልቡና የመስቀል ላይ አደራ እናታችን አንዳችም ነውር የሌለባትም መብርሃንም ፊት የማያስመልሰው አንገት የማያስቀልሰው የአፍጣኔ ተረዴት የአቁራሪ ተማዕት የምልተ ጸጋ የምልተ ክብር የአዛኝቱም ልመኗ ጸሎቷ ከሁሉ በላይ እኛን የሚጠብቀን የቀደመ ቃል ኪዳኗ ከክፉ ከልሎናል በበረከትም አኑሮናልና ልጄ ወዳጄ የሚለው ጸሎቷ ስላልተለየን ስሟ የከበረ የተመሰገነ ይሁንልን። አምላከ ቅዱሳን እሱ ስለመረጣቸው ስላከበራቸው እኛም በቃል ኪዳናቸው ታምነን አማልዱን አስታርቁን ስለምንላቸው ወዳጆቹ ሲል ይኸው ዛሬም ይችን ቀን ባርኮ ቀድሶ ሰጥቶን እሱን እንሰማ ዘንድ ቃሉን በልባችን ያሳድርልን ዘንድ ደጅ እየጠና ነው እንግዲህ እንዲህ የምንከታተለው። ዘመኑ ለጽድቅ የምንበቃበትን ተግባር የምንፈጽምበት ይሁን። አምላካችን እግዚአብሔር አስጨናቂ መከራ የሚያመጣው ቢቀሰቅሰን አልነቃ ስንል ወይም በበረከት ሊጎበኘን ሲፈልግ ነው። ለነፍሳቸው ድነት የሚጨነቁ ብልሆች መከራ የመጣው እኔ ከኃጢአት ወደ ጽድቅ እንድመለስ ነው ብለው ራሳቸውን ያዘጋጃሉ። በሌላ በኩል ደግሞ መከራ ሲመጣ ሳያልፍ የበለጠ ኃጢአት እንስራ በማለት ዕለት ዕለት ኃጢአት የሚረባቸውና ለጥፋት የሚዘጋጁም ወገኖች አሉ። ከዚህ በተጨማሪም እግዚአብሔር እንዲህ ብለ ተናገር ብሎ ልኮኛል ብለው የራሳቸውን ምኞት እየተናገሩ ራሳቸው በኃጢአት ተጨማልቀው ሕዝብ በኃጢአት ላይ ኃጢአት በመጨመር ከእግዚአብሔር እንዲለይ በእግዚአብሔር ቁጣም እንዲጠፋ የሚገፋፉ አሉ። እንዲህ ብለው ሲናገሩ በቅቻለሁ እያሉን ስለሆነ ቃላቸው እውነት ሆኖ በተግባር ሲፈጸም ባየነው መከራውን በራቀ ነበር። ቤተ ክርስቲያን የምታስተምረው የተጨነቁት እንዲረጋጉ እንጂ ሰላማውያን የበለጠ እንዲሸበሩ አይደለም። ነቢዩ ኤርምያስ እግዚአብሔር ያዘዘውን ለቤተ አይሁድ በተናገረ ጊዜ የሐሰት ነቢያት የእግዚአብሔር ቃል እኛን አልፎ በየት በኩል ወደ አንተ መጣ ብለው በድፍረት እስከ መናገር ደርሰው ነበር።
በዘመናችን የምናየው በነብዩ ዘመን የነበሩ አይሁድ ከፈጸሙት ቢከፋ እንጂ ተሻለ አይደለም። በዘመናችን ከእግዚአብሔር ቤት የሸፈቱ አሁንም የመከራውን መፈራረቅ ወይም የመከራው መፈራረቅ ያላስተማራቸው ወገኖች ብዙ ናቸው። አገልጋዮች ነን የሚሉት እንኳ ሳይቀሩ ከቤተ መቅደሱ ሸፍተዋል። የጠቡትን ጡት የሚነክሱ፣ የበሉበትን ማዕድ የሚረግጡ ውለታ ቢሶች እየበዙ ነው። ስለዚህ እግዚአብሔርን በጸሎት እንድንማጸነው ዓለምን የሚያስጨንቅ ጦርነት፣ ወረርሽኝ፣ የሀያላን ውረድ እንውረድ ይዋጣልን የሚሉ ዛቻዎች አስነሳ። መከራ ሲበዛ ጸጋ እግዚአብሔር መብዛቱን ሁልጊዜ የምታስተምረው ቅድስት ቤተ ክርስቲያን እንኳን ለልጆቿ ለአሳዳጆቿ ስትጸድ ይኖራለች። ወደፊትም እስከ ምጽአት የምትጸልየው የሰው ልጅ ድነት ስለሚያሳስባት ነው። ቤተ ክርስቲያን ለሚያምነውም ለማያምነውም ለሚገፋትም ለሚደግፋትም ስትጸልይ መኖሯን ለማረጋገጥ የፈለገ ሰው የምታደርገውን ቀርቦ ማየት ይችላል። ባህሪዋን የማያውቁ ወገኖች በዘመናቸው የተነገረውን የጸሎት አዋጅ ሰምተው ቤተ ክርስቲያን ጸሎት መጸለይ የጀመረችው ዛሬ ይመስላቸዋል። ቅድስት ቤተ ክርስቲያን ግን ስለ ሀገር ሰላም፣ ስለ ሕዝብ ደህንነት ጸሎት ምህላ የጀመረችው በዓለመ መላእክት ከነበረችበት ጊዜ አንስቶ ነው። ቤተ ክርስቲያን ለሀገር የሚጠቅም ተግባር ስትፈጽም ሳያውቋት የኖሩት ወገኖቻችን ቅድስናዋን እንዲረዱ ሲያደርግ፣ በሌላ በኩል ደግሞ ሲጨንቃቸው የተጠጓት መከራው ያለፈ ሲመስላቸው የምናጠፋት መስሏቸው መታገላቸውን ይጀምራሉ። በሀገር ላይ መከራ ሲመጣ አበስኩ ገበርኩ በማለት ጥፋቱ የመጣው በእኔ ኃጢአት ነው የሚል አካል ባለመኖሩና ለሀገር የሚጨነቅ በመጥፋቱ በጥፋት ላይ ጥፋት በመከራ ላይ መከራ እየተፈራረቀ ያስጨንቀናል። ሁሉም ጣቱን የሚቀስረው ወደ ሌላ መሆኑ ችግሩ እንዲወሳሰብ እያደረገ ነው። እንደ ሰዶምና ገሞራ ሰዎች በቅዱሱ አባት በኖ ዘመን እንደነበሩት ሰባ ትጋት ኃጢአት እየፈጸሙ ኃጢአት የሚናፍቃቸው እንጂ ንስሐ ገብተው ለጽድቅ የሚዘጋጁ አልታዩም። በሽታው ይሁን ጦርነቱ በእግዚአብሔር ቁጣ ባይመጣ እንኳ ጸሎት የማያርቀው ነገር ባለመኖሩ አጥብቆ በመጸለይ የከፋ ጉዳት እንዳይደርስ የድርሻን መወጣት ይገባል። በአዲሱ ዓመት እገሌ ከገሌ ሳንል ሁላችንም አስተሳሰባችንን በማስተካከል ሀገራችንን ለማልማት እንጂ ለማጥፋት ላለመሰለፍ መዘጋጀት አምላካችን እንዲያግዘን መጸለይ ይኖርብናል። ሕዝቡን ከእግዚአብሔር በመለየት ከቤተ ክርስቲያን አስኮብልለው በራሳቸው ዙሪያ እየሰበሰቡ ከእግዚአብሔር ጋር እናገናኛችኋለን በማለት የሚቀልዱ ወገኖች የሀገራችንም የቤተ ክርስቲያንም ፈተናዎች መሆናቸውን መረዳት ይገባቸዋል። በስሙ የቀለዱት የደረሰባቸውን መጥፎ ግብር እየተናገሩ ዛሬም አንድ ጊዜ መድኃኔዓለም ለገሌ ነገረው፣ ሌላ ጊዜ ለአባ ገሌ እንዲህ አለው፣ ሌላ ጊዜ ደግሞ ሌላ በማለት መናገራቸው ያተረፈልን ግራ መጋባትን ነው። ጭንቅና መከራ ሲበዛ ክርስቶስ እዚህ አለ ቢሏችሁ እንኳ እንዳትቀበሏቸው በሚለው አምላካዊ ቃል ስንመራ ብንኖርም ሕይወታችን ባለመለወጡ ነቢያት ሐሰት የተናገሩትን ሰምተን እንጨነቃለን። በልዩ ልዩ ስልት ሰውን የሚያስፈራሩ በገሃነመ እሳት ትለበለባላችሁ የሚሉ የጥፋት መልእክተኞች ሕዝብ በማሸበር ደስታ ለማግኘት መሞከራቸው የታወቀ ቢሆንም ለአዲሱ ዓመት አዲስ ሰው ለመሆን እንስራ። ኦርቶዶክሳውያንን ብቻ ሳይሆን ኢትዮጵያውያንን የመጣው ሁሉ ወደ ፈለገው የሚነዳን ከሆን ሰላማችን ይደፈርሳል፣ አንድነታችን ከአደጋ ላይ ይወድቃል። ጸንታችሁ ቁሙ የተባልነው በእንደዚህ አይነቱ የመከራ ዘመን ቢሆንም ፈርተው የሚያስፈሩ ብዙዎች ናቸው። የፈራውን ወገናቸውን የበለጠ የሚያስጨንቁ፣ የሰውን ሰቆቃ ካልሰሙ ምግብ የማይበላላቸው የጥፋት መልእክተኞችን ዓላማ ልንረዳ ይገባል። ለሁሉ ነገር መፍትሄው በንስሐ ተመልሶ ቅዱስ ቁርባንን መቀበል፣ አምላካችን እንዲምረንም መማጸን ነው። እንዲህ እያደረግን ከአቅማችን በላይ የሆነውን ለአምላካችን ትተንና ምልክት ማየት ሳያሳስተን ሞት ቢመጣም ተዘጋጅተን እንጠብቅ። በሞተ ሥጋ ላይ ሞተ ነፍስ ሊያስፈርዱብን እንቅልፍ የሚያጡ ነቢያተ ሐሰትን፣ ካህናተ ጣዖትን እኛስ አምላካችንን እናውቀዋለን፣ ከፊታችን ገለል በሉልን በማለት አሳፍረን ልንመልሳቸው ይገባል። የበለጠ የሚጠቅመን ለዘመናችን የመከራ ምክንያት የሆኑትን ነገሮች በመለየት መንስኤያቸውን ተረድቶ ችግሮችን በማስወገድ አገር ሰላም እንድትሆን ሕዝብም እንዲረጋጋ ማድረግ ነው። ከጥቂት ዓመት በፊት ኮሮና ቫይረስ ይበልጥ እንዳይሰራጭና ብዙ ሰው እንዳይጎዳ ከቤታችሁ ዋሉ፣ ከሰው አትገናኙ ተብሎ ቢታወጅ ለአቅመ ሔዋን ያልደረሱ ሴት ልጆቻቸውን በመድፈር ሞት ወይ ወዴት ነህ ብለው ሞተ ነፍስን የሚጠሩ መበረከታቸውን ከመገናኛ ብዙሃን ሰምተን ነበር። አሁን ደግሞ ጦርነት ተጨመረ።
ጦርነቱ የእምነት ቦታዎችን ሆን ብሎ ማውደምንም ያካተተ ነው። ድርጊቱ ከአምላክ በማጣላት ሰላም እንዲደፈርስ ያደርጋል እንጂ ለአጥፊው የሚጠቅመው ሆኖ አይደለም። የሚጠቅመው የአምልኮ ቦታን ከመዳፈር መታቀብ ነው። ሰዎች በሚፈጽሙት እኩይ ተግባር መከራው በመወገድ ፈንታ እየተስፋፋ፣ ጦርነቱ በመቀዝቀዝ ፈንታ እየከፋ፣ የእግዚአብሔር ቁጣ ወደ ትዕግስት በመመለስ ፈንታ የበለጠ እንዲያጠፋን የሞትን ሾተል እየመዘዘ ነው። ለዚህ ዋናው መድኃኒት ሁላችንም ወደ እግዚአብሔር መመለስ ነው። በአንድ ወቅት ያልፈጸሙት የኃጢአት አይነት የለም የሚባልላቸው አንድ ሰው በአንድ አገር ይኖሩ ነበር። ሰውየው እድሜ የማያስተምራቸው፣ በሽታ መስመር የማያስገባቸው ነበሩ። በእድሜያቸው ላይ አንድ ቀን ቢጨመርላቸው ለድህነት ሳይሆን ለጥፋት ለመጠቀም ለምኞታቸው ገደብ የሌላቸው ሰው ነበሩ። ሲተኙ ክፋት፣ ሲነቁ ኃጢአት ባይናቸው ይዞራል። ለሰዎች የድህነት ምክንያት የማያሳጣው አምላካችን እግዚአብሔር በአንድ ዕለት መላከ ሞትን በጋድ እንዲታያቸው ያደርጋል። ሁልጊዜ ኃጢአት የሚያየው አይናቸው የቤታቸውን በር ከፍቶ ወደ እሳቸው ከሚመጣ መልአከ ሞት ጋር ተገጣጠመ። አመጣጡና ግርማው ያስፈራቸው አረጋዊውም በደመ ነፍስ አንተ ማነህ በማለት እየተርበተበቱ ጠየቁት። እርሱም እኔ መልአከ ሞት ነኝ ሲላቸው እየተንቀጠቀጡ ለምን መጣህ አሉት። እርሱም ኃጢአት ሰርተህ የማይበቃህ ሰው በመሆንህ ልወስድህ ነው አላቸው። ሽማግሌውም ስላልተዘጋጀው እባክህ ተወኝ፣ የአምላኬን ፊቱንስ እንዴት አየዋለሁ በማለት ወሸከቱ። መልአከ ሞትም አምላክህ ረጅም ዕድሜ ቢሰጥህም አትማርም፣ የምታውቃቸው ካጠገብህ በሞት ሲወሰዱ አልነቃህም፣ መማር የማትፈልግ በመሆን ልወስድ ነው ሲላቸው የዛሬን ተወኝ እንጂ ተዘጋጅቼ እጠብቅሃለሁ አሉት። እሱም እንደማትማር ቢያውቅም አምላክህ አንድ ዕድል ሰጥቶሃል በማለት ትቷቸው ሊሄድ መሆኑን ሲረዱ አረጋዊው ትንሽ ተረጋጉና ትንፋሻቸው መለስ ብላ ተመስገን አሉ። እርሱም ልብ አድርግ፣ ከእንግዲህ ተመልሼ ስመጣ ሌላ ዕድል አልሰጥህም አላቸው። እሳቸውም ከመምጣት በፊት አሳውቀኝ እንጂ ግድ የለም እዘጋጃለሁ፣ በእኔ ይሁንብህ ስላሉት ትቷቸው ሄደ። ከጥቂት ቀናት በኋላ ከመኖሪያ ቤታቸው ራቅ ካለ ቦታ ሰው መሞቱን ሲሰሙ ወይ ጉድ ብለው እኔንስ ሳልነግር አልወስድም ብሎኛል በማለት ጥፋታቸውን ቀጠሉ። በመቀጠልም ከቤታቸው ቀረብ ካለ ቦታ አንድ ሰው ወሰደ። እሳቸውም አይ ጉድ ብለው በቀደመ የጥፋት ግብራቸው ቀጠሉ። አሁንም ቀረብ ብሎ ወዳጃቸውን ወሰደ። ከዚያም ልጃቸውን ሲወስድ አልቅሰው ወደ ኃጢአት ተመለሱ። ከዚያ ሚስታቸውን ወሰደ። ሌሎችን ሲወስድ ይማራሉ ብሎ ቢጠብቃቸው ወይ ፍንክች አሉ። መጨረሻ ላይ የቤታቸውን በር ከፍቶ ሲገባ ደነገጡና አንተ ማነህ ሲሉት እኔማ መልአከ ሞት ነኝ አላቸው። ሳልነግርህ አልመጣም ብለህ ነበር እኮ አሉት። እሱም ከዚያ ማዶ ጀምሬ ሰው ስወስድ እኮ ተዘጋጅ ማለቴ ነበር። አንተ ግን ባለፈው እንደነገርኩህ ኃጢአት እየጣፈጠህ ስለሄደ ከዚህ በላይ ዕድሜ ቢጨመርልህም አትማርም፣ ተጨማሪ ሰዎችን ሳትጎዳ ልውሰድህ ብሎ አንቆ ወሰዳቸው። በዚህ ዘመንም ኃጢአት ሲርባቸው የኖሩትን አረጋዊ የሚመስሉ ብዙ ሰዎች አሉ። ወደ እሱ እንዲመለሱ አምላካችን እግዚአብሔር ልዩ ልዩ ምልክቶችን ቢያሳያቸውም ከእሱ የሚያርቃቸውን እንጂ ወደ እሱ የሚያቀርባቸውን በጎ ተግባር መፈጸም አልቻሉ። የንስሐ ዕድሜ ሲሰጣቸው በኃጢአት ላይ ኃጢአት እየደረቡ አምላካቸውን የሚፈታተኑ ወገኖቻችን ቁጥር ከመቀነስ ይልቅ እየበዛ ነው። ከልብ ታገስኩ ተመለስኩ የሚል ባለመኖሩ የመከራው ጊዜ እየተራዘመ መሄድ ብቻ ሳይሆን ሌሎች አስጨናቂ ነገሮችም ለመከሰት ምልክቶች እየታዩ ነው። ብዙዎቻችን እየሰራን ያለነው እግዚአብሔር ምሕረት እንዲያወርድ የሚያደርግ ሳይሆን አሕዛብስ ቤተ አይሁድ ካደረጉት የከፋ ምን አደረጉኝ በማለት ለሰባ ዓመታት በባቢሎን እንዲማረኮ አድርጎ አሳራቸውን እንዲያዩ ያደረጋቸውን እስራኤላውያንን ኃጢአት የሚያስንቅ ነው። እግዚአብሔር በሰጣቸው የመንግሥት አስተዳደር ላይ የቸልታ መንፈስ ቢያመጡ፣ ሕጉን ቢለውጡ፣ ወሰን ክልላቸውን፣ ትምህርት ሃይማኖታቸውን ባይጠብቁ፣ የአምላካቸውንና የአገራቸውን ክብር ቢንቁ፣ ፍርድ ቢያደሉ፣ መማለጃ ቢበሉ፣ በቤተ መንግሥት በቤተ ክህነት የሚሠራውን ግፍ እንዳያዩ ዓይናቸውን ቢሸፍኑ፣ የድሆችን ጩኸት እንዳይሰሙ ጆሯቸውን ቢደፍኑ፣ የግል ጥቅማቸውን ፈላጊዎች፣ መብል መጠጥ ወዳጆች ቢሆኑ፣ የእግዚአብሔርን አደራ ቢያቃልሉ፣ አፈ ጻድቅ መስለው በልቦናቸው ቢክዱ፣ በእርሱ ላይ የሰው ወይም የጋኔን ውሽማ ይዘው ጎድን ጎድን የሚሄዱ ወይም ቢሄዱ፣ ከቤት ወይም ከጎረቤት ጠላት አስነስቶ ያስደነግጣቸዋል፣ ያንቀጠቅጣቸዋል፣ ከክብራቸው ከቤታቸው ያወጣቸዋል፣ በደዌ በጦር በረሃብ በቸነፈር በስደት በሞት ይቀጣቸዋል በማለት ሊቁ የተናገሩት እየተፈጸመ በመሆኑ ወደ አምላካችን እንመለስ። ይህን የተናገሩ ሊቅ
በረከታቸው ይደርብንና የተከበሩ አለቃ ያሊው ታምሩ ነበሩ። መልአከ ሞት ከዚህ በላይ እንዴት ልታገስህ በማለት ተማሮ ሊቆርጠን እንዲመጣ የሚያደርገው ኃጢአትን ባለ መጥገብ በጥፋት ላይ ጥፋት ለመፈጸም ስንነሳሳ ነው። ንስሐ እንድንገባ በወገኖቻችን ሞት ቢነገረንም አልሰማንም። ዘር፣ ቋንቋ፣ ሃይማኖት፣ ስልጣን፣ ሀብትና ሌላም ቁሳዊ ነገር ከማያግደው በሽታ የበለጠ ዓለምን ካለ ሰው ከሚያስቀር ጦርነት የበለጠ መምህር ሊመጣልን እንደማይችል ተረድተን ለወገኖቻችን የመከራ ምንጭ ከመሆን የሰላም መልእክተኛ ለመሆን ንስሐ እንግባ። እንደ ነዌ ከሙታን ተነስቶ ያልመጣ ካላስተማረን አንመለስም እያል በኃጢአት ላይ ኃጢአት እየፈጸምን በመሆኑ ኃጢአት መስራት አንገሽግሾን የእግዚአብሔርን ምሕረት እንለምን። ማርያምን ተፍረት ኃጢአት አማናዊውን ደስታ እንደማያስገኝ ተረድታ ወደ ክርስቶስ ስለቀረበች ስሟ ወንጌል በተነበበበት ሁሉ ሲጠራ ይኖራል። አመንዝራዎች ግን ስማቸው በአንድ ትውልድ ይጠፋል። ቅድስት ቤተ ክርስቲያን በሰሙነ ሕማማት ጸሎቷ በዚች ቦታና በሌሎችም ቦታዎች ስለሚገኙ በነፍስ በስጋ ስለታመሙ አባቶቻችንና ወንድሞቻችን ጸልዩ፣ ጌታ ለእኛም ለነሱም ጤንነቱን ሰጥቶ በጎ ነገርን ያደርግልን ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ በባህር በየብስ በቀላይ በአየር በሌላም መንገድ ሁሉ ስለሚጓዙ አባቶቻችንና ወንድሞቻችን ጸልዩ፣ ጌታ በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ከእርሻ ስለሚገኝ ፍሬ ስለ ዛፎችና ስለ ወይኖች በዓለም ፍሬ ስለምታፈራ እንጨት ሁሉ ጸልዩ፣ ጌታ ባርኮ አብዝቶ ከጥፋትም ጠብቆ ወደ ፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ አምላካችን ክርስቶስ በገዢዎችና በፈራጆች ፊት ይቅርታና ምሕረትን እንዲሰጠን ልቦናቸውንም ሁልጊዜ በቸርነቱ እንዲያራራልን ጸልዩ፣ የእኛንም ኃጢአታችንን ያስተሰርይልን ዘንድ በማለት ትጸልያለች በግብረ ሕማማት። ይህ ብቻ ሳይሆን በክርስቶስ አምነው ከዚህ በፊት ስለ ሞቱ ወንድሞቻችንና አባቶቻችን ጸልዩ፣ እነሱም የተቀደሱ አባቶቻችን ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳትና አባቶቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገን በሞት ያረፉት ሁሉ ናቸው። ጌታ ረፍተ ነፍስን ይሰጣቸው ዘንድ ጸልዩ። የክርስቲያን እምነት ላልተፈጸመ ላቸው ወገኖች ጸልዩ። ጌታ ይባረካቸው ዘንድ እስከ መጨረሻይቱ ምቅታ በቀናቸው ሃይማኖት ያጸናቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ በማለት ስለ ሰው ልጆች ሁሉ ወደ ፈጣሪዋ ዕለት ዕለት ታሳስባለች። አመኑም አላመኑም ስለ መንግስታት የምትጸልየው ለፍጥረታት ሁሉ ድህነት ስለምታስብ ነው። አሁን ባለንበት ዘመን እንዲህ ብሎ መጸለይ ከቤተ ክርስቲያን ብቻ ሳይሆን ከክርስቲያኖች ሁሉ የሚጠበቅ ተግባር ነው። እንዲህ አይነቱ ጸሎት በአንድ በኩል እኛ ኃጢአትን በጽድቅ ለማሸነፍ ትንሣኤ ልቦና እንዲኖረን ሲያደርግ፣ በሌላ በኩል ደግሞ ለሚደግፏት ብቻ ሳይሆን ለሚገፏትም አጥብቃ ፈጣሪዋን የምትማጸን ፍጽምት መሆኗን እንድንረዳ አይነ ልቦናችንን ያበራልናል። በአጸደ ነፍስ ላሉት ሳይቀር ጸሎት የማያስፈልገው ቅዱስ አለመኖሩንም ያስገነዝበናል። በሯ ላይ ቆመው ቤተ ክርስቲያን እንድትዘጋ የሚያደርጉትንም በፍቅሯ ማሸነፍ እንደምትችል አምና ዕለት ዕለት መሠረቷና ጉልላቷ ወደ ሆነው ክርስቶስ ታሳስብላቸዋለች። በቃል መናገር ብቻ ሳይሆን የተናገረችውን በተግባር ፈጽማ ታሳየናለች። ይህ አይነት አብሮ አደግ ጋኔን ካለ ጾምና ካለ ጸሎት አይወጣም ተብሎ በቅዱስ ወንጌል እንደተነገረው ማቴዎስ 17 በሀገራችን የተከሰተው ችግር ያለ ጸሎት ስለማይከስም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን የአምላካችን ምሕረት መማጸን ሲገባን እባክህ ፈጥና አጥፋን ብለን መገዳደር የጀመርን አስመስሎብናል። የሆድህ ፍሬ የምድርህም ፍሬ የላምህም ርቢ የበግህም ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትህም እርጉም ትሆናለህ። እኔን ስለ ተውከኝ ስለ ሥራ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሣጽን ይሰድብሃል። እግዚአብሔር ተወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጠብቅብሃል። እግዚአብሔር በክሳት በንዳድም በጥብሳትም በትኩሳትም በድርቅም በዋግም በአረማሞም ይመታሃል፣ እስክትጠፋም ድረስ ያሳድዱሃል። እግዚአብሔር በእብደት በእውርነት በድንጋጤም ይመታሃል ተብሎ የተነገረው ተፈጽሞብን መዘባበቻ እንዳንሆን እንጠንቀቅ። ዘዳግም 28 ከቁጥር 15 በቴሌቪዥን
በጥመራ መድረክ በዩቲዩብ ቃል እግዚአብሔር ሲተላለፍ አይምሯችንን ሰብስበን ከመዳመጥ ይልቅ በየማህበራዊ ሚዲያው በሚደመጡ ዋልታ ረገጥ ሐሳቦች በመጨቃጨቅ ጊዜያችንን እናሳልፈዋለን። የሚያረጋጋን ለሌሎች ብለን መስማት ሳይሆን ለራሳችን ብለን መስማት ነው። ትምርቱንም ጸሎቱንም አይምሯችንን ሰብስበን እንከታተል። ቀስ በቀስ የምንሰማው ቃል እግዚአብሔር ራሳችንን እየለወጠን ይሄዳል። የተቸገሩትን ለማረጋጋት የሚያስችል አቅም ያላቸው እየተሸበሩ ሌሎችን ላለማሸበር ስሜታቸውን ቢቆጣጠሩ መልካም ነው። አምላካችን መጽናናቱን እንዲሰጠን እየተማጸን አምላካችን እግዚአብሔር የሚያደርገውን በትዕግስት እንጠብቅ። በሌሎች መፍረድ ትተን የምንችለውን እንስራ። በዘመናችን የተከሰተው መከራ ወደ ቤተ ክርስቲያን እንድንቀርብ እንጂ ከቤተ ክርስቲያን የምንርቅበት ባለመሆኑ መክሊት እንዲገለጥ ከእንቅልፍ እንድንነቃ እግዚአብሔር ያመጣው ከኃጢአት መመለሻ ጨንገር መሆኑን አምነን ወደ ጽድቅ እንመለስ። መከራና ፈተና ለጽድቅ የምንበቃበትን በጎ ነገር የምንሰራበት እንጂ ወደ ጥፋት የምንነዳበት መሆን የለበትም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እንደሱን አምላካችን ፈቃድ እንግዲህ መቼስ ከአዲስ ዘመን ጋር ልንሰማቸው የሚያስፈልጉ ብዙ ነገሮች አሉ። ከዚህ በፊትም እንዳደረስናቸው ማለት ነው። አሁንም እኛ ተለውጠን አዲስ ሰዎች እንድንሆን ነው አዲስ ዘመን የሚሰጠንና የእኛ መለወጥ ነው ዘመኑን የሚለውጠው የምንለው ለዚህ ነው በተለያየ ጊዜ። ስለዚህ አምላካችን እሱ በቸርነቱና በምሕረቱ ከእሱ ጋር ነን ስንል እሱ የሚወደውን ነገር እያደረግን እንደ ቃሉ እንደ ትእዛዙ እንድንኖር እንዲረዳን፣ እሱ ልቦና እንዲሰጠን፣ አለማመናችን እንዲረዳልን፣ ፍቅሩን እንዲያበዛልን፣ እምነት እንዲጨምርልን፣ ደግነቱ ከኛ እንዳይለየን እንደ ቃሉ እንደ ፈቃዱ እንደ ትእዛዙ እንዲያመላልሰን የምሕረት ጌታን ከምንም ጊዜ በላይ አብልጠን አብዝተን መማጸን አለብን። ለዚህ ደግሞ ምናልባት አናደርገው እንደሆነ ጸሎትን አብዝተን ማድረግ ነው። ውዳሴ ማርያሙን፣ ዳዊቱን፣ ሌሎችንም ጸሎት እግዚአብሔር እንደፈቀደልን እንዳስለመድ ነው በትንሽ በትንሹ ጀምረን እስኪ እንደው ዘንድሮ እንኳን በዚህ እንኳን መለወጥ አድርገኝ። ዳሩ እኔ ያለሁት በእኔ ጸሎት አይደለም በቸርነት ነው፣ ግን አንተን ደግሞ የግድ ማነጋገር ደግሞ አለብኝ። ከስንቱ ጋር ስነጋገራለን ሙለው እባክ እባክን እንደው በውዳሴ ማርያም እንደው በዳዊቱ እንኳን እንድማጸንህ በዚህ እንኳን አትጋኝ ብለን በአንድ ነገር እንኳ ከተጋንና በዛ እንኳን ካገኘን ራሱ እኮ ለእኛ ምንኛ ምንኛ እግዚአብሔር አምላካችን የሚወደውን ስራ እንደሰራንለት አምላካችን ራሱ በበረከት ሲያኖረን የምንረዳበት ይሆናል። በዚህ መልኩ ነው እንግዲህ ዘመንን የምንቀበለው። ከዚህ ጋር የተያዙ በጣም በርካታ መልእክቶች አሉ። እነሱንም በጊዜው ጊዜ ቀስ እያለ ሰሞኑን እየተማማርንባቸው እንሄዳለን። ይህ ሁሉ መስማታችን እንግዲህ ለአምላካችን የተመቸ ህይወትና ልቦና አመቻችተን ለመስጠት እሱ እንዲገኝብን እሱ በህይወታችን በኑሯችን ሳንለምነው ሳንማጸነው እንዲያደረገልን ደይጠንተነውማ ከእሱ ጋር ከአንተ ጋር መኖር ይሻለኛል ብለነውማ እንዴት አብልጦ አያደርግልን? ስለዚህ እምነት ከህይወታችን እንዳያጣብን የእሱን ልብ ሊያራራ የሚችል አንድ ማስተዛዘኛ ነገር እንኳን የጽድቅ ስራ ሳይኖርብን እንዳይመጣብን ሁላችንም በልባችን ተሰብረን ወደ እሱ የምንቀርብበትን ማስተዋል እንዲያድለን ነው እንግዲህ ዘወትር ደጅ መጥናት የሚገባን። ይቆየን። በቀጣዩ እንግዲህ ከአዲስ ዘመን ጋር ልናውቃቸው የሚገቡ ሌሎች ደግሞ የቤተክርስቲያን ትምህርቶች አሉ። እነሱንም እንደዚሁ ለማየት እንሞክራለን። ሐመረ መጽሔት መስከረም 2014 ዓ ም እንደሱ እንደ አምላካችን ፈቃድ ታትሞ ከነበረው ያገኘነው ነው የዛሬው ወደ እናንተ ያደረስነው ምንጫችን። የጻፉልንን መድኃኔዓለም ኢየሱስ ክርስቶስ በሕይወት በጤና ይጠብቅልን፣ የሕይወትን ቃል ያሰማልን፣ ማህበሩንም መድኃኔዓለም በቸርነቱ በጽናት ይጠብቅልን። አሜን። ይቆየን። ማህበረ ቅዱሳን ለማለት ነው ሐመረ መጽሔት የሚያትሙት እነሱ ስለሆኑ ነው። እግዚአብሔር አምላካችን አሁንም በቸርነቱ ሁላችንንም ለጽድቅ ስራ የምንበቃበትን ያንም ደግሞ በተግባር የምንፈጽምበትን ኃይል ብርታት ያድለን። አሜን። ይቆየን። የሰማነውን አሁንም አምላካችን ለክስ ለወቀሳ ለመፈራረጃ ያርግብን። ዘመኑን የተባረከ ዓመት አድርጎ ይስጠን። የስራ ሰዎች ያድርገን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶን ለሚያደምጡ ሁሉ አዳርሱልን። እኛም እንደ አቅማችን በቅርባችን ካሉ ከተለያዩ ምንጮች እያመጣን የምንሰማቸው የምንከታተላቸው መራግብሮቻችንን ወደ እናንተ ማድረሳችንን እሱን አምላካችን አጋዥ አድርገን በዚህም በምንቀበለው አዲስ ዓመት አብልጠን አብዝተን ለማድረግ እንሞክራለን። እሱ ሲረዳ ነው ሁሉ ነገር ማድረግ የሚቻለውና ለእሱ ሰጥተናል። እናንተም በጸሎታችሁ አግዙን። ይቆየን። የቀጠሮ ሰዎች ይበለን።